ፊልሙ የሚጀምረው ጀማል እና የሱን ጓደኛ ያሳያል ነው። ጀማል የጽዳት ሰራተኛ ሲሆን ሜዲቫል ወልድ የሚባል ሙዚየም እየጸዳ ነበር። ከጓደኛው ጋር በሰይፍ እየተጫወተ ያለ ባጋጣሚ በወራዱ ሃውስ ላይ የሚያብለጨልጥ ያንገት ሀብል ያገኛል። እሱም እሱን ለማውጣት ሲልዱን ወደ ሃውስ ሲከት ሀብሉ ጀማልን ወደ ሃውስ ተጎትቶ ይከተዋል። በማያቀው የውሃ ዳርቻ ውስጥ ይወጣል። አንድ ክኖት የሚባል የሰከረ ሰው ያገኛ። ጀማል ሰውየው የለበሰውን ልብስ ግራ አጋባው። ሰውየውን ራሱን ሳተ። ጀማል ሰውየውን የልብ ምት ሲያጣራ ሰውየው መተንፈስ አቁሞ ነበር። ጀማል እርዳታ ለመጣራት ቢሞክርም ማንም ይሰማው አጣ። ጀማል ሲፒአር ሊሰጠው ሲል ሰውየው አፍሸተተው። ከዛም ጀማል የአፍ ስፕሪ ለሰውየው አደረገለት። በፍጥነት ሰውየው ራሱን ከሳተበት ነቃ። ጀማል ሰውየውን ህይወት አዳነው። ከኖት ጀማልን ወደሚኖርበት ቦታ ወሰደው። ጀማል በሰውየው ያኗኗር ሁኔታ ተጸየፈው። ጀማል ዋሌቱን አውጥቶ ለክኖት $2 ሰጠው። ከመሄዱ በፊት ክኖትም የሰጠውን $2 ወደ እሳት ውስጥ ከተተው። በመቀጠል ጀማል ከጫካ ውስጥ ወጣ። የሚታየው ነገር በሙሉ የድሮ የእንስሳት መዛቢያና እርሻ ነበር። ፌስቲቫልና የሱ ወታደሮች በፈረስ መጡ። ጀማል ዘሎ ከመንገዳቸው ወጣ። ከዛም እነሱን እየተከተለ ወደ ቤተ መንግስት ደረሰ። ግን ዘበኞቹ አላስገባሉ። እሱም ማን እንደሆነ መናገር ጀመረ። ከሎስ አንጀለስ ፍሎረንስ እንደመጣ ሲነግራቸው ጠባቂዎቹ ኖርመንዲ የሚባል መልእክተኛ መስሏቸው አስገቡት እና ንጉሱ እየጠበቀው እንደነበር ነገሩት። ጀማል የንግድ ቦታና ትዕይንት የሚታይበትን ቦታ አየ። ግን ጀማል አንድ ቪክቶሪያ የምትባል ሴት ሳበች። የልዕልቷ አገልጋይ ነበረች። ጀማል እሷ ጋር በመሄድ ሊያናግራት መጣ። ግን እሷ አልገባትም። እሱ ዘመናዊ እንግሊዝኛ ነበር እያወራ የነበረው። በመቀጠል ጀማል ስልክ ቁጥሯን በወረቀት እንድትጽፍለት ጠየቃት። ግን ቪክቶሪያ መጻፍና ማንበብ በመቻሉ ተገረመች። በዛው ሰዓት ፌስቲቫል ይመጣና ሴቶቹ መነካካት ይጀምራል፣ ቪክቶሪያንን ጨምሮ። ጀማል ለምንድን ነው ሴቶችን የምትነካው በማለት ፌስቲቫልን ይጠይቀዋል። ፌስቲቫል በንዴት ሰይፉን ያወጣበታል። ግን ጀማል ያሰበው ይህም አንዱ የትወና አካል ነው ብሎ ነበር። እንደ ቁም ነገር አልወሰደውም። ነገሮች ከመባባሳቸው በፊት ቻምበርሊን ፊሊፕ ደረሰና ወደ ንጉሱ ወሰደው። ንጉሱ ሊዮ ሲባል ልዕልቷ ደግሞ ረጂና ትባላለች። ንጉሱም ልዕልቷ ሊያገባ የመጣ ኖርመንድ ይመስሉታል። ከዛም ሊዮ ጀማልን መድረኩን ለመቼ ይዘጋጅ ብሎ ይጠይቀዋል። ጀማልም ለሐሙስ በማለት ይመልሳል። ንጉሱም እስከ እዛ እረፍት አድርግና ቤተ መንግስቱን ጎብኝ በማለት ለጀማል ይነግረዋል። ፊሊፕ ከመጣ በኋላ ቤተ መንግስቱ ማስጎብኘት ይጀምራል። ጀማል መጸዳጃ ቤት መጠቀም እፈልጋለሁ በማለት ይገባል። ጀማል ያየውን ተጸይፎ ከመጸዳጃ ቤት ይወጣል። በመቀጠል ከፊሊፕ ጋር ወደ ውጪ ይወጣል እና ሰው ሊገደል ነበር። ግን ጀማል አላመነም፣ የውሸት ነበር የመሰለው። ከዛም የሞተውን ሰው ጭንቅላት ሲያይ ይሄ ነገር እውነት እንደሆነ ይገባዋል። ወዲያውኑ ነበር ራሱን የሳተው። ከትንሽ ቆይታ በኋላ ጀማል ይነቃል። በድጋሚ ጀማል መደናገጥ ጀምሯል፣ ምክንያቱም ያየው የእውነት የሞተ ሰው ስለሆነ ነው። 1328 ዓመተ ምህረት እንዳለ ነገር ትነግረዋለች። ከዛም ቪክቶሪያ የለበሰችውን መፍታት ትጀምራለች። ጀማልም በደስታ እሱ መውለቅ ይጀምራል። በሚያሳዝን ሁኔታ ቪክቶሪያ ያወለቀችው ልብሷ ላይ ያለው ሀብል ነበር። ጀማልም መጀመሪያ ካገኘው ሀብል ጋር አንድ ነው። ቪክቶሪያም የሐሙስን ውድድር ካላሸነፍክ እሱም እንደ ቀድሙ ሰው እንደሚገደል ትነግረዋለች። እናም ጭንቅላቱ ደግሞ የቤተ መንግስቱ በር ላይ እንደሚሰካ ትነግረዋለች። እናም ጀማል መሄድ አለብኝ ሲል ፊሊፕ መጥቶ ሁሉም ነገር እንደተዘጋጀ ይነግረዋል። የመጀመሪያው አስቸጋሪ ፈረስ ላይ መውጣት ነበር። ግን ጀማል ፈረስ መጋለብ ስለማይችል በተጋጋሚ እየጥለው ጀመር። ሁሉም ሰው መሳቅ ጀመረ፣ ብሎም ፈረሱ ጀማልን ማባረር ጀመረ። ቪክቶሪያ ሰውነቱን እያሸችለት እያለ ጀማል ሰውነቱን ማሳከክ ጀመረው። ትላትሎች ከሰውነቱ ካስወጣ በኋላ ለቪክቶሪያ ወደ ወንዙ መመለስ እንዳለባት ይነግራታል። ከዛ ፊሊፕ መጥቶ ንጉሱ ለዛሬው ማታ እራት ግብዣ ላይ እንደጋበዘው ይነግረዋል። ነገር ግን ጀማል መሄድ አልፈለግም ነበር። ነገር ግን ካልሄደ ሊገሉት እንደሆነ ትነግረዋለች። ጀማልም ሀሳቡን ቀይሮ ይሄዳል። ከሄደም በኋላ ሰዎቹ ምግቡን የሚበሉበትን ነገር መጸየፍ ይጀምራል። ንጉሱም ለጀማል እንዲደንስ ይጠይቀዋል። ጀማልም የዘንድሮ አይነት ስታይል መደነስ ይጀምራል። ነገር ግን ማንም አልወደደውም ነበር። ከዛም ወደ ሙዚቀኞቹ በመሄድ ምን አይነት እንደሚጫወቱ ይነግራቸዋል። ከዛም ሰው ሁሉ አብሮት መደነስ ይጀምራል። ሰው ሁሉ መዝናናት ይጀምራል። ቪክቶሪያ ለሁለት ሰራተኞች ዳቦ ትሰጣለች። ከዛም ንጉሱም ጨምሮ እየደነሱ ነበር። ረጂና ጀማልን ትስመዋለች። ፌስቲቫል አይቷቸው ያስቆማቸውና ከዛ ጀማል መሮጥ ይጀምራል። ሁለት አሸባሪዎች ንጉሱን ለመግደል ጩቤያቸውን ማውጣት ይጀምራሉ። ጀማል ከፌስቲቫል ለማምለጥ ሲል ከደረጃው ላይ ሲዘለ ንጉሱ ላይ ወድቆ ንጉሱን ያድነዋል። ሁለቱን አሸባሪዎች ደግሞ ጠባቂዎች ያስሯቸዋል። ንጉሱን ፌስቲቫል ላይ በመጮህ ጀማልን ዋና የወታደሮች አለቃ ያደርገዋል። በተጨማሪ 600 ሄክታር መሬትና የፈለገውን ሴት ይሰጠዋል። በሚቀጥለው ቀን ጀማል አዲስ አይዲያ ያመጣል። ፋስት ፉድ ለሰራተኞቹ የሚሰራበትን ንድፍ ያወጣል። ከዚያ በኋላ ከፌስቲቫል ጋር ቼስ ይጫወታሉ። ፌስቲቫልም አንዳንድ ጊዜ ንግስቲቱ ለዚህ መንግስት መስዋዕት መሆን አለባት ይላል። ይህ ደግሞ ጀማል
ጀማልን በጣም ግራ ያጋባዋል። ከዚያ መንገድ ላይ ያለ አንድ ሰው እንዳይገሉት ሲለምን አየው። ንጉሱም ጀማል ሰውየውን እንዲገለው ነገረው። ጀማል መሳቅ ጀመረ። ንጉሱም እንደዛው ጀማል እየቀለደ እንዳልሆነ ሲዘዳ ሰውየውን አንጠልጥሎ ገለል ወዳለ ቦታ ወስዶት ገንዘብ ሰጥቶት ከዚህ እንዲጠፋ ነገረው። አመሻሽ ላይ ቪክቶሪያን ላካት። ጀማል ክፍሉ ንጉሱ ልክ እንደ ሽልማት ህይወቱን ስላዳነለት ግን ምንም ሳያደርግ ጠባቂዎቹ እንዲሰሙ ብቻ ጀማል አቀሰተ። ጠባቂዎቹም እውነት መሰላቸው። ጀማልም ለቪክቶሪያ ተከክለኛ መልእክተኛው ከመምጣቱ በፊት እሱ መሄድ እንዳለበት ነገራት። ቪክቶሪያም አሁን እንዳይሄድ አሁን የንጉሱ ዋና እንደሆነ ነገረችው። ጀማል ግን አልተስማማም። እሱም ጥላው ሄደች። ጠባቂዎቹ መጣና እንኳን ደስ አለህ አሪፍ ጊዜ ስላሳለፍክ ብሎ ነገረው። በማታ ረጂና ወደ ጀማል ክፍል በመሄድ ያደርጋሉ። ግን ጀማል ቪክቶሪያ ነበር የመሰለች። በሚቀጥሉ ጠዋት ትክክለኛው መልእክተኛ ኖርማሊ መጣ። ንጉሱና ጠባቂዎቹ ወደ ጀማል ክፍል ገቡ። እነሱም ያዩት ጀማል ከንጉሱ ልጅ ጋር ተኝቶ ነበር። መልእክተኛው ረጂና ማግባት እንደማይፈልግ ለንጉሱ ነገረው። ጀማል በፍጥነት ታሰረ። ፍርዱ እስከሚደርስ ድረስ በባለፈው ያሳሰራቸው ሁለት አሸባሪዎችን አገኛቸው። እነሱም እንደተናደዱበት ነገሩት። ግን አሁን ጀማል ብልህ እንደሆነ እንዳጭበረበረ ንጉሱንም ተረዱ። በመቀጠል ስለ ብላክና የታፈ ታሪክ ተነጋገሩ። ሁሌም ታማኝ የሆነና ለፍትህ ብቻ እንደሚቆም ከትንሽ ጊዜ በኋላ ጀማል ወደሚገደልበት ቦታ ሄደ። ጀማል የተለያዩ ነገር ማድረግ ጀመረ ላለመሞት፣ በላይተር እሳት ማውጣት፣ ህዝቡን ለማስፈራራት። ነገር ግን ምንም አልመሰላቸው እሳት ስለሚያውቁ አንገቱን ወደ ጠረጴዛው አደረጉት። በዛው ሰዓት የሚገለው ሰውዬ የበላው አፕል አነቀው። ሰው ሁሉ ያሰበው ጀማል ሰውየውን እንዲያንቀው ያደረገ ነበር። ጀማል በፍጥነት ተነሳና የሰውየውን ህይወት አዳነው። ከዛም በማጂክ እንዳዳነው ተናገረ። ሁሉም ሰው ደነገጠ። ከዛም ጀማል እንደዚህ በማለት ተናገረ፣ እሳት ከሰማይ ሊያዘ እንደሆነ። በዛው ሰዓት በቀስት እሳት ተወረወረ። የንጉሱን መቀመጫ ጋር ነበር። አንድ ሰው ከውጪ በቀስት እሳት እየለቀቀ ነበር። ይህንን አጋጣሚ ቪክቶሪያ በጋሪ ልታስመልጣቸው ይዛ መጣች። ሁለቱ አሸባሪዎች ሲያመጡ ጀማል ግን ወደቀ እና በእግሩ መሮጥ ጀመረ። ጠባቂው መቶት በሩ ከመዘጋቱ በፊት አመለጠ። ልክ እንደወጣ ቀስት ሲለቅ የነበረው ሰው እያዳ ነው። መጀመሪያ ጀማል ያገኘው ክኖት ነበር። ከዛም ወደ ጫኮ ከወሰደው በኋላ አሁን ህይወትህን ስላተረፍኩልህ ምንም እዳ የለብኝም ብሎት ሊሄድ ሲል ቪክቶሪያ አይታው እንዲቆይ ጠየቀችው። ምክንያቱም እሱ እንደሆነ ጥሩ ናይት ወይም አዳኝ እሱ እንደሆነ ተነግረዋለች። ግን ክኖት ላልተስማማ ይሄዳል። በመቀጠል ጀማል ቪክቶሪያ ጋር ሄዶ ወደ አሁን ዘመን እንድትሄድ ይጠይቃታል። ግን እሷ ህዝቡን ብቻዋን ጥላ እንደማትሄድ ተነግረዋለች። ጀማል መጀመሪያ ወደ መጣበት ወንዝ ሄዶ ሊዘል ሲል ክኖት ወደ ቤቱ እየሄደ ያለ በሶስት አሸባሪዎች ይያዛል። እነሱም የያዘው ነገር ወደ ፋንድያ ወይም ይጥሉበታል። እሱም ሊያነሳ ሲል ጀማል ደርሶ ያስቆመዋል። ጀማል መደባደብ ጀመረ። ዘመናዊ ቦክስ ተጠቅሞ መምታት ጀመረ። ግን ለሁለት የሆነው ያዙት። ሊመቱ ሲል ክኖት መጥቶ አንድ ላይ ደበደቧቸው። ከዛም ጀማል ለክኖት ሃይ ፋይፍ አስተምሮት ወደ ሪቫል ካምፕ ይመለሳል። ከዚያም ጀማል ድጋሚ ንጉሱን እንፋለመዋለን የሚል ሀሳብ ያመጣል። ግን ማንም አልተስማማም ነበር። ሁሉም ተስፋ ቆርጦ ነበር። በድንገት አንድ ሴት መናገር ትጀምራለች። እሷም ንግስቷ ስትሆን ጀማልም ላለው ሰው ማነሻሻ ታሪክ እንድትናገር ይጠይቃታል። እሷም አንዳንድ ነገር ከተናገረች በኋላ ጀማል ወደ መድረክ ከወጣ በኋላ አንዳንድ ሞቲቬሽን ከተናገረ በኋላ ህዝቡ ተስማማ። ጀማልም ማሰልጠን ጀመረ ቦክስ እና አሜሪካ ፉትቦል አይነት። ህዝቡ ከተዘጋጀ በኋላ ጀማል የእሱን ጫማ ለክኖት ሰጡ። በሚቀጥለው ቀን ቤተ መንግስቱን ለማጥቃት ሄዱ፣ ግን ማንም እዛ አልነበረም። ከዛ ብዙ ወታደሮች መጡ። ህዝቡ ለማዋጋት ጦርነት ተጀመረ። ብዙ ሰዎች መሞት ጀመሩ በሁለቱም በኩል። በድንገት ጥቁር የለበሰ ጦረኛ መጣ። ሁሉም ደነገጡ፣ ግን በድንገት ከፈረሱ ወደቀ። እሱም ጀማል ነበር። ፐርሲቭ ጀማልን ለመግደል በፍጥነት ሄደ፣ ግን ክኖት አዳነው። በክኖት እና በፐርሲቭ መሀል ትልቅ ፍልሚያ ተፈጠረ። ጀማል ህዝቡን ያስተማርኳችሁን ተጠቀሙ ብሎ ጮኸ። በዚህም ህዝቡ ማሸነፍ ጀመረ። ፐርሲቭ ይህንን ሲያይ በፍጥነት ወደ ጣራ ላይ ወጣ። ንጉሱም እየተሸነፍን ነው የሆነ ነገር አድርገ ሲለው ተናዶ ከላይ ገፍትሮ ጣሉ። ፐርሲቭ ከጣራ ላይ ሆኖ ክኖትን በቀስት መታው። ክኖት ሰይፉን ለጀማል ሰጠው እና ጀማል ሊፋለም ወደ ላይ መውጣት ጀመረ። ልክ ላይ እንደወጣ ፐርሲቭ ቪክቶሪያን ይዟት ነበር። ከዛም ቪክቶሪያን ለቋት ከጀማል ጋር መፋለም ጀመረ። ጀማል ሊወድቅ ሲል በእግሩ መቶት ይጥለዋል። ፐርሲቭ ግን ድጋሚ ተነስቶ መፋለም ይጀምራል። ጀማልም የተለያዩ ቴክኒኮችን ተጠቅሞ ይጥለዋል። ከዛም ወደ ቪክቶሪያ ጋር ይሄዳል። ፐርሲቭ ተነስቶ ሊያጠቃቸው ሲል ክሎት በቀስት ብሎ ይጥለዋል። ህዝቡን በጦርነቱ አሸነፈ። ከትንሽ ጊዜ በኋላ ጀማል በድጋሚ አብረው እንዲሄዱ ጠየቃት፣ ግን አልተስማማችም። ንግስቲቷን ብላክ ናይት የሚለውን ማድረግ ሰጠችው። በዛው ሰዓት ጀማል ወደ ነበረበት ተመለሰ እና ራሱን ስቶ
ለአስር ደቂቃ እንደቆየ ይነገራል። ጀማልም ያስበል ይሄ ሁሉ ህልም እንደነበር ይዘዳል። ጀማልም ለአለቃው ውድድር እንድትዘጋጅ ይጠይቃታል። ከስድስት ሳምንት በኋላ ሰው ሁሉ እየተደሰተ ነበር። አለቃውም ጀማልን ታመሰግነዋለች። በአጋጣሚ ጀማል አንድ ሴት ያያል። እሷም ስሟ ኒኮል ትባላለች። ጀማልም እሷም እንደሚተዋወቁ ተሰማቸው። ከዛ ጀማል ኒኮልን ምሳ እንብላ አንዳንድ ጊዜ በማለት ይጠይቃታል። እሷም ተስማማለች። ኒኮልና የወንድሟ ልጅ ሲወጡ ጀማል ያስታውሳል። ስልክ ቁጥሯን እንዳልተቀበለ ትዝ ይለዋል። እሱ ጋር ለመድረስ ሲሮጥ ድጋሚ ጀማል ወራጅ ውሃው ላይ ይወድቃል። ሲነሳ በአንድ ትልቅ ቦታ ላይ ብዙ ሰዎች ባሉበት አንበሶች ሲያባዙት ፊልሙ ያልቃል።